በተለያዩ ተቋሞች ጋር አብሮ ሪሰርች አለ። ለምሳሌ አሁን በቅርብ ጀምሮ የኢንሳ ሳይበር ታለንት ሴንተር እሱ ጋር ብዙ አንዳንድ ፕሮጀክቶችን እንሰራለን። ከዛም ባለፈ ደግሞ የተለያዩ ሳይንስ ፌሮች ጋር ወይም ደግሞ ዓለም አቀፍ የሳይንስ ውድድሮች ጋር በማሸነፍ ከፍተኛ ውጤት አምጥቼ ነበር። እንዲሁም ደግሞ ከትምህርት ጋር በተያያዘ ለምሳሌ አምና በነበረው የክልል አቀፋዊ ፈተና የሚኒስትሪ ፈተና ከነበረው ከፍተኛ ውጤቶች መካከል አንዱ የኔ ነው። ትምህርቶች ሙሉ በሙሉ በከፊል ወድመዋል። ስለዚህ ለምሳሌ አሁን ትምህርት ሚኒስቴር በቅርቡ የጀመረው እንቅስቃሴ ምንድነው? በሚሴጅ ሰዎች ዶኔት እንዲያደርጉ ማለት ነው። ግን እንደዛ ከመደረግ ማንኛውም ሰው ከሀገር ውጭ ወይም ከሀገር ውስጥ ያለ ሀገሬን ወዳለው የሚል ዜጋ በቃል ሳይሆን በተግባር ለሀገሩ ያለውን ፍቅር የሚያሳይበት ኦፖርቹኒቲ ነው። ከናሳ ወይም ደግሞ ናሳ ስፔስ አፕስ ቻሌንጅ ከተባለ ናሳ ካዘጋጀው ውድድር ያገኙአቸውን ሽልማቶች እንዲሁም ደግሞ ኢንተርናሽናል አስትሮኖሚ እና አስትሮፊዚክስ ኮምፒቲሽን የሚባል ወይም ደግሞ ዓለም አቀፍ ሲባላል ከኤስኤስ ማንግ ማይነር ስኩል የ9ኛ ክፍል ተማሪ ነኝ። እንግዲህ ዛሬ የሰራኋቸው ስራዎች በእነዚህ ካታጎሪዎች መክፈል እንችላለን። የመጀመሪያው ሃርድዌር ሮቦቲክ ኢኖቬሽንስ ናቸው። እንግዲህ እነዚህ ምንድነው? የመጀመሪያው ዋተር ሌቭል ሞኒተሪንግ ሲስተም የሚባለው ነው። ይሄን ለመስራት ያነሳሳኝ አንደኛው በክረምት ወቅት ከፍተኛ የሆነ የጎርፍ ጉዳት እየደረሰ ስለሆነ ለዚህ መፍትሄ ለመስጠት ነው። ሁለተኛ ደግሞ በተለያዩ የዋተር ታንኮች ጋር ከፍተኛ የውሃ ብክነት ስለደረሰ እነዚህን ለመቅረፍ የተሰራ ስራ ነው። ይሄ እንግዲህ ምንድነው? አንድን ወይም ደግሞ ውሃ ታንከሮች ጋር በመገጠም ውሃው ከሚፈለገው መጠን ጋር መድረስ ሲጀምር ያ ለተፈላጊው አካል ዋርኒንግ የሚሰጥ ነው። እንዲሁም ደግሞ የተለያዩ ቱቦች ጋር በመቀበር የጎርፍ አደጋ ሊከሰት በሚችልበት ጊዜ ለተፈላጊው አካል ወይም ለሚመለከተው አካል አስፈላጊ እርምጃ እንዲወሰድ የሚያደርግ ነው ማለት ነው። ሌላው ሁለተኛው ደግሞ ፋየር ዲቴክሽን ሲስተም እና ቴምፕሬቸር ኤንድ ሂዩሚዲቲ ጌጅ ነው ማለትም ይህ ደግሞ ምንድነው? የእሳት አደጋ ከመከሰቱ በፊት ለሚመለከተው አካል የእሳት አደጋ እየተከሰተ እንደሆነ እንዲሁም ደግሞ አፋጣኝ የሆነ ሶሉሽን እንዲያስፈልግ ዋርኒንግ የሚሰጥ ነው ማለት ነው። ሌላው ደግሞ ቴምፕሬቸር ኤንድ ሂዩሚዲቲ ጌጅ ነው። ይህ ደግሞ ምን የሚያደርግ ነው? እንግዲህ ቴምፕሬቸር ለመለካት በአብዛኛው ኤክስፔንሲቭ የሆነ እቃ ነው የሚያስፈልገው። ለምሳሌ እንደነ ሜርኩሪ ያሉ በጣም ውድ የሆኑ ኤሌመንቶችን ይፈልጋል። ግን በቀላሉ መንገድ እንዴት ነው ቴምፕሬቸሩን ልንለካ የምንችለው? ቴምፕሬቸሩን ብቻም ሳይሆን ሂዩሚዲቲ ነው ወይም ደግሞ እነዚህ ለሜትሮሎጂካል አፕሊኬሽን እንዴት ነው ልናውላቸው የምንችለው የሚለውን የሚለካልን ነው ማለት ነው። ሌላው ደግሞ በፕሮግረስ ላይ የሚገኝ ወይም ደግሞ እየተሰራ የሚገኝ የጀስቸር ቮይስ ኤንድ ማኑዋል ኮንትሮልድ ሮቦት ነው። ወይም ደግሞ አንድ ሰው የሆነን ሮቦት በቮይሱ ማዘዝ እንዲችል ከዚህም በተጨማሪ ደግሞ በጀስቸር ወይም ደግሞ በአንድ ጀስቸር በእጅ እንቅስቃሴ ብቻ እንደፈለገው። ምክንያቱም በአሁን ሰዓት ብዙ የአካል ጉዳተኝነት ይከሰታል። በአብዛኛውም ደግሞ በተከሰተው ጦርነት ምክንያት ብዙ ሰዎች የአካል ጉዳተኛ ሆነዋል እና እነዚህ የአካል ጉዳተኞች ደግሞ ተሽከርካሪዎችን ማሽከርከር አይችሉም። ለምሳሌ የዊልቸር ብንመለከት ወይ ሰው እንዲገፋላቸው መደረግ አለበት ወይም ደግሞ እነሱ ዊሉን ሮል ማድረግ አለባቸው። ግን በእጃቸው እንቅስቃሴ ብቻ ወደ ፈለጉት ቦታ መሄድ እንዲያስችላቸው እንዲሁም ደግሞ መኪና መንዳት ስለማይችሉ መኪና በእጃቸው እንቅስቃሴ ብቻ መንዳት እንዲችሉ የሚያደርግ ነው ማለት ነው። ሌላው ደግሞ በቢሲአይ ወይም ደግሞ ብሬን ኮምፒውተር ኢንተርፌስን በመጠቀም የሚሰራ ማይን ኮንትሮል ድሮን ነው። እነዚህ የሮቦቲክ ወይም ደግሞ ሃርድዌር ኢኖቬሽኖች ናቸው። ከዚህ ስናልፍ ደግሞ የሞባይል ቤዝድ ወይም ደግሞ የሞባይል አፖች አሉ። በአይኦኤስ እና በአንድሮይድ ሲስተም የሚሰሩ የሞባይል አፖች ወይም ደግሞ ሶፍትዌሮች አሉ። ለምሳሌ የኮቪድ-19 ዲቴክተርን መጥቀስ እንችላለን። እንግዲህ ከግማሽ ቢሊዮን በላይ ሰዎች በኮቪድ-19 ኢንፌክትድ ሆነዋል። ከአምስት ሚሊዮን በላይ ሰዎች ደግሞ ሙተዋል። ስለዚህ ለዚህ ቴክኖሎጂካል የሆነ ሶሉሽን ያስፈልገዋል ማለት ነው። ስለዚህ ይህ ምንድነው? ኮቪድ-19 ዲቴክተር ምንድነው የሚያደርገው? ሰዎች እስከ ቅርብ ጊዜ ድረስ የኮቪድ-19 መመርመሪያ የሚገኙ በዋና የክልል ከተሞች ነበር እና ደግሞ የጊዜ የገንዘብ የጉልበት ፍጆታ የሚጠይቅ ነበር። ግን ማንኛውም ሰው
በስልኩ ብቻ ኮሪኔንት እንዳልልበትና እንደሌለበት ከ90% በላይ ኤፊሽንት በሆነ መንገድ እንዲያውቅ ያስችላል ማለት ነው። እንዴት ነው የሚሰራው? AI በመጠቀም ወይ ደግሞ አርቲፊሻል ኢንተለጀንስን በመጠቀም የተዘጋጀ ሞዴል አለ። ከዛ አንድ ሰው አጠገብ ካለው ክሊኒክ በመሄድ የኤክስሬ ኢሜጅን ከወሰደ በኋላ ኢንሰርት ማድረግ ነው ከአፑ ጋር ማለት ነው። ከዛ የተለያዩ አትሪቢዩቶችን ወደ ከ16 በላይ አትሪቢዩቶችን በመጠቀም ቴክስቸር፣ ካለር የመሳሰሉ አትሪቢዩቶችን በመጠቀም እንዲሁም ደግሞ የተለያየ የተዘጋጀ ሞዴል አለ ያለበትና የሌለበት ሰው ይሄን በመጠቀም ወይም ደግሞ AI ወይም አርቲፊሻል ኢንተለጀንስን በመጠቀም አንድ ሰው ኮቪድ-19 እንዳለበትና እንደሌለበት ማወቅ ይችላል። ሌላው ዋናው ጠቀሜታው ደግሞ ምንድነው? አንድ ሰው በቀኑ ለውስጥ ምን ያህል ኮቪድ-19 ታማሚ ከሆነ ሰው ጋር እንደተገናኘ ይሄ እንዴት ነው እንግዲህ እንዴት ነው በሞባይል አፕ እንደዚህ ልናቀም ይችላል ሊባል ይችላል። ግን መጀመሪያ አንድ ሰው ያና ሪጅስተር አድርጎ እንደከፈተ ኢንኳይሪዎች አሉ። ወይም ደግሞ ያ ሰው ኮቪድ-19 አለበት ወይስ የለበትም፣ ሎኬሽኑ የት ነው ተብሎ ትራክ ይደረጋል። ከዛ የቀኑ ሎን በሚያደርግ ጊዜ ከሁለት ሜትር ባነሰ መልኩ ሲሆን ለዛ ሰው ኖቲፊኬሽን ይልካል ማለት ነው። ይህም ብቻም ሳይሆን ለህብረተሰቡ በየትኛውም የዓለም ክፍል ውስጥ ምን ያህል ሰው የኮቪድ-19 ታማሚ፣ ምን ያህሉ እንዳገገመ፣ ምን ያህሉ ደግሞ እንደሞተ፣ እንደ ቀንም እንደ አመትም በየሀገሩ መረጃ የሚሰጥ ወይም ደግሞ በየደቂቃው አፕዴት የሚደረግ የኤፒአይ ያለው ሶፍትዌር ነው ማለት ነው። ይህም ብቻም ሳይሆን ደግሞ ኢንተራክቲቭ እና አስቴቲክ በሆነ መልኩ ለዩዘሮች ስለ ኮቪድ-19 እንዴት ራሳቸውን መከላከል እንዳለባቸው እንዲሁም ደግሞ ሪከቨር ለማድረግ የሚያግዙ መንገዶችን የተካተቱበት በጣም ፓወርፉል የሆነ አፕ ነው ማለት ነው። ይህ በሁለቱም ኦፕሬቲንግ ሲስተሞች ሳፖርት ያደርጋል፣ iOS እና ወይም ደግሞ አፕል እና የአንድሮይድ ኦፕሬቲንግ ሲስተም። ሌላው ሁለተኛው ደግሞ ኦል ኢን ዋን ሃኪንግ አፕ የሚባለው ነው። ኦል ኢን ዋን የሚባለው ሃኪንግ አፕ ምንድን ነው? አንድ ስልክ ጋር ከተጫነ በኋላ ያ ስልክ ኢንዳይሬክትሊ የሱ ሳይሆን የኔ ነው ማለት እንችላለን። እንዴት ነው? ምክንያቱም ያ ስልክ አንዴ ያ አፕ ከተጫነ በኋላ ከዛ ስልክ ሙሉ ስልኩን ሃርድዌሩን ሶፍትዌሩን እኔ ነኝ መቆጣጠር የምችል SMS everything ስልኩን ክራክ ማድረግ እችላለሁ ማለት ነው። ሌላው ይሄኛው ይሄ አፕ ያለው ፊቸር ምንድነው? ከሌሎች አፖች ጋር ባይንድ ሆኖ ወይም ደግሞ እንደ ፓራሳይት ተጣብቆ ሳይታይ መተላለፍ ይችላል ማለት ነው። ስለዚህ ያ ፊቸር ያለው ይሄም ደግሞ ለየት ያለ አፕ ነው ማለት ነው። እነዚህም ብቻ ሳይሆን ኤክስፔንስ ፕላነር የሚባል እንግዲህ ኑሮም ተወዷል እና የሴቪንግ ወይም ደግሞ አንድ ሰው ምክንያቱም ገንዘብ ማውጣት የግድ ስለሆነ ገንዘቡን ደግሞ በአግባቡ ማስተዳደር አለበት። ይህን ገንዘብ ደግሞ እንዲያስተዳድር ቴክኖሎጂካል የሆነ መንገድ መጠቀም አለበት ማለት ነው። ስለዚህ በቀን ውስጥ ያወጣውን ወጪ በመመዝገብ በቻርት በፐርሰንት በማስቀመጥ ምን ያህል ሴቭ ማድረግ እንዳለበት እንዲሁም ደግሞ የተለያየ ቢዝነስ መንገዶች የሚሰጥ አፕ ነው ማለት ነው። እንዲሁም ደግሞ ዴይሊ ሚል የሚባል የፉድ ፕሪፕ እና እንዲሁም ደግሞ ኦርደር ማድረጊያ አፕ አለ። ይህ ደግሞ ምንድን ነው? የተለያዩ ሬስቶራንቶች የተለያዩ ሆቴሎች ጋር በመስጠት አንድ ሰው የፈለገውን ምግብ ኦርደር እንዲያደርግ የሚያስችልበት ለምሳሌ እነዚህ ኦርደር እንዲያደርግ እንዲሁም ደግሞ ቤት ቁጭ ብሎ የፈለገውን ምግብ በቀላል መንገድ ማዘጋጀት የሚችልበት የተመረጡ ኢትዮጵያዊ ምግቦችን ማግኘት የሚችልበት እንዲሁም እነዚህን የመሳሰሉ ሌሎች አፖች አሉ ማለት ነው። ስለዚህ እነዚህ ሞባይል ቤዝ ቴክኖሎጂዎች ናቸው። ከዚህም በተጨማሪ ደግሞ ዌብ ቤዝ ቴክኖሎጂዎች ወይም ደግሞ ዌብሳይቶች አሉ። እንግዲህ ዌብሳይቶች በአሁን በ21ኛው መቶ ክፍለ ዘመን ከፍተኛ የሆነ ጥቅም እየሰጡ የሚገኙ ናቸው። ለምሳሌ እኔ ከሰራቸው ውስጥ የፐርሰናል ፖርትፎሊዮ ዌብሳይት አለ ወይም ደግሞ ስለ ራሴ የሚያስተዋውቅ ፐርሰናል ፖርትፎሊዮ ዌብሳይት አለ። ይህም ሆስት የተደረገ ሙሉ ለሙሉ ያለቀለት ዌብሳይት ነው። ማንኛውም ሰው በዛ ሊንክ ገብቶ ማግኘት የሚችለው ማለት ነው። ይህም ስለ ራሴ ለምሳሌ በአሁኑ ሰዓት ለተለያዩ ስራዎች አፕላይ ለማድረግ ሲቪያችንን ፕሪንት አድርገን ለቢሮ አስረክበን ከዚያም በኋላ እነሱ አክሴፕት እስኪያደርጉ እንጠብቀን ነው። ግን ይህም ፕሮሰስ ዲጂታላይዝ ለማድረግ አንድ ሰው አፕላይ ያደርጋል፣ ሊንኩን ያስቀምጣል፣ ስለሱ ሙሉ ለሙሉ የሆነ ነገር ሰርቲፋይድ የሆነ መረጃ ያገኛሉ። ከዛ የሚፈልጉት ከሆነ ኮንታክት ፔጅ አለ፣ ኮንታክት ያደርጉታል ማለት ነው። ስለዚህ ዲጂታላይዝ ያደርገዋል መንገዱን ማለት ነው። እና ይሄ በዚህ ፐርሰናል ፖርትፎሊዮ ዌብሳይት ስለኔ ለምሳሌ ስለኔ ቤዚክ የሆኑ መረጃዎች፣ ወደፊት ምን ማድረግ እንደምፈልግ እንዲሁም ደግሞ ያገኟቸውን ዲስቲንክሽኖች ስኮላስቲክ ሊሆን ይችላል፣ ኖን ስኮላስቲክ ዲስቲንክሽን ለምሳሌ ከናሳ ወይም ደግሞ ናሳ ስፔስ አፕስ ቻሌንጅ ከተባለ ናሳ ካዘጋጀው ውድድር ያገኟቸውን
ሽልማቶች እንዲሁም ደግሞ ኢንተርናሽናል አስትሮኖሚ እና አስትሮፊዚክስ ኮምፒቲሽን የሚባል ወይም ደግሞ ዓለም አቀፍ አስትሮኖሚ እና አስትሮፊዚክስ ቤዚክ ሪሰርች ፕሮብሌሞችን በውድድር ከዛ ጋር ያገኛቸውን ሽልማቶች እንዲሁም ደግሞ ሌሎች የናሽናል ኮምፒቲሽኖችን እንዲሁም ሌሎች ዘርፈ ብዙ የሆኑ እንዲሁም ደግሞ የጻፏቸው መጻፎች ለምሳሌ ሁለት መጻፎች አሉ። እነሱን ሁሉ ስለኔ ዲቴል ዲዮን መረጃ የሚሰጡ ዌብሳይት ነው ማለት ነው። ሌላው ሁለተኛው ዌብሳይት ደግሞ የቢልት ጌዘር የሚባለው እንግዲህ እንደሚታወቀው በአገራችን ከ7000 በላይ ትምህርት ቤቶች ሙሉ በሙሉ ወይም በከፊል ወድመዋል። ስለዚህ ለምሳሌ አሁን ትምህርት ሚኒስቴር በቅርቡ የጀመረው እንቅስቃሴ ምንድን ነው? በሚሴጅ ሰዎች ዶኔት እንዲያደርጉ ማለት ነው። ግን እንደዛ ከሚደረግ ማንኛውም ሰው ከሀገር ውጭ ወይም ከሀገር ውስጥ ያለ ሀገሬን እወዳለሁ የሚል ዜጋ በቃል ሳይሆን በተግባር ለሀገሩ ያለውን ፍቅር የሚያሳይበት ኦፖርቹኒቲ ነው። ይህ ምን ማለት ነው? ፈንድሬዘር ዌብሳይት ማለት ወይም ደግሞ ገቢ ማሰባሰብ ነው ዋና አላማው። ስለዚህ ማንኛውም ሰው በደቂቃዎች የፈለገውን ገንዘብ ለሰዎች ማስተላለፍ ይችላል ማለት ነው። ይህም ብቻ ሳይሆን ጥቅሙ እያንዳንዱ የወደሙ ትምህርት ቤቶች በሶስት ክልል ያሉ የወደሙ ትምህርት ቤቶች ስፔሲፊካሊ በቪዲዮ በኢሜጅ የታገዘ መረጃ ይቀመጥበታል። ስለዚህ ይሄ ሂስትሪ ነው። ወደፊት እንደዚህ አይነት ትምህርት ቤት ወድሞ ነበር ተብሎ እያንዳንዱ በሰነድ ዲጂታላይዝ በሆነ መንገድ ይቀመጣል ማለት ነው። ሌላው ሶስተኛው ደግሞ ጥቅሙ ኮሚኒኬሽን ፕላትፎርም ነው። ምን ማለት ነው? ይህን ዌብሳይት የሚያስተዳድሩት ወይም ደግሞ አድሚኖቹ ከቀበሌ እስከ ሀገር አቀፋዊ ደረጃ ያሉት ወረዳ፣ ከዛ ክልል ቢሮ እስከዛ ድረስ ነው። ስለዚህ የእነሱን የኮሚኒኬሽን ደግሞ አለው ወይም ደግሞ ባኪንዱ ጋር እነሱም ያስተዳድራሉ። ስለዚህ የእነሱን ግንኙነት ይጨምራል ማለት ነው። ስለዚህ ቢልት ጌዘር የሚባለው ዌብሳይት ይሄ ነው። ከዚህም በተጨማሪ ደግሞ የሶላር ሲስተም ዌብሳይት አለ። እንግዲህ እንደሚታወቀው ብዙ ሰዎች ስላሉበት መሬት፣ ስለሚኖሩበት ዓለም፣ ዩኒቨርሳቸው፣ ስለ ሶላር ሲስተማቸው፣ ከዛም አልፎ ስለ ስቴላር ሲስተማቸው፣ ስለ ጋላክሲያቸው ብዙም አያውቁም። ግን ይህ ሶላር ሲስተም እንደሆነ ኢንተራክቲቭ በሆነ መልኩ ፓሽን እንዲኖራቸው የሚያደርግ በ3D መልኩ ፕላኔቶችን፣ ኦርቢቶችን ዙም እያደረጉ እንዲሁም ደግሞ ምን እንዳለ ዲቴል የሆነ ኢንፎርሜሽን የሚያገኙበት እንዲሁም ደግሞ የተለያዩ ከናሳ API ኢንተግሬትድ ሆኖ እርግጠኛ የሆነ ኢንፎርሜሽን የሚያገኙበት ዌብሳይት ነው ማለት ነው። ሌላው ደግሞ የፉድን ማቴሪያል ኦርደር፣ ማንኛውም ሰው ለምሳሌ አንድ ሰው ፋብሪካ ቢኖረው ማንኛውም ሰው ከቤት ቁጭ ብሎ ብዙ መንገድ መጓዝ ሲያስፈልገው ቤቱ እንዲደርስ የሚያስችል ዌብሳይት ነው። ሌሎች ደግሞ የስኩል ዌብሳይት አለ። ለተለያዩ ትምህርት ቤቶች የተሰሩ የስኩል ማኔጅመንት ሲስተም ዌብሳይቶች አሉ። ስለዚህ እነዚህ እንደ ስራ ከ17 በላይ ዌብሳይቶችን ሰርቻለሁ። እነዚህ የተወሰኑት ናቸው ማለት ነው። ሌላው ደግሞ ኮምፒውተር ቤዝድ ሶፍትዌሮች ወይም ደግሞ ኮምፒውተር ቤዝድ ቴክኖሎጂዎች ናቸው። እነዚህ ደግሞ ምንድን ነው? የኮምፒውተር አፕሊኬሽኖች ማለት እንችላለን። ለምሳሌ የመጀመሪያው ትሮጃን ቫይረስ ነው። ትሮጃን ቫይረስ የሚባለው ከቅድም ካነሳሁት ኦል ኢን ዋን ሃኪንግ አፕ ጋር ተመሳሳይነት ያለው ያን ሙሉ ሲስተም እኛ አክሰስ ማድረግ እንድንችል የሚያደርገን ነው ማለት ነው። ሌላኛው ደግሞ የባንክ ማኔጅመንት ሲስተም ወይም ደግሞ BMS የሚባለው ደግሞ ከኤቲኤም ማሽኖች ጋር ኮርዲኔት ሆኖ እነዚያን ባንክ ማኔጅመንት ሲስተሙን ሊያቀል የሚችል ሲስተም ነው ማለት። ሌላው ደግሞ ስኩል ማኔጅመንት ሲስተም አለ። ይህ ስኩል ማኔጅመንት ሲስተም ደግሞ 7ኛ ክፍል እያለሁ ያን የኮቪድ-19 ፓንደሚክ በነበረበት ጊዜ ትምህርት ተዘግቶበት በነበረበት ጊዜ የተሰራ ወይም ደግሞ የሰራሁት ዌብሳይት ነው እና ያኔ ሙሉ ለሙሉ ትምህርቱን በአካል ባል በሆነ መንገድ ትምህርት ማስኬድ የቻለ ዌብሳይት ነው። እንዲሁም ደግሞ ብዙ ፊቸሮች አሉት። እነዚህ ይመስላሉ። አመሰግናለሁ። እንግዲህ እንደ ቴክኖሎጂካል የሆኑ ስራዎች ሲሰሩ ብዙ አይነት ችግሮች ሊያጋጥሙ ይችላሉ። ለምሳሌ ቴክኒካል ኢረር ሊያጋጥም ይችላል። እንዲሁም ደግሞ ከማቴሪያል አቅርቦት ጋር የተያዘ ወይም ደግሞ ሀሳባችን መሬት ላናስረግጥ እንችላለን። ግን ቻሌንጆች ደግሞ በመጡ ቁጥር የበለጠ እንድንበረታ ያደርጋሉ። ለምሳሌ ቴክኒካል ኢረሮች በተለይ በዚህ መስክ ብዙ ቴክኒካል ኢረሮች ያጋጥማሉ። ግን እነዛን ደግሞ ለመፍታት በምናደርገው ጉዞ ደግሞ ብዙ ነገሮችን እንድናውቅ ያደርጉናል ማለት ነው። ለምሳሌ አሁን ቶማስ ኤዲሰን ወደ ከ999 በላይ አምፖልን ሞክሮ ግን በመጨረሻው ነው የተሳካለት። ግን በተዘዋዋሪ ወይም ኢንዳይሬክትሊ 999 መንገዶች አምፖል እንደማይሰራ አውቋል ማለት ነው። ስለዚህ ብዙ ቴክኒካል ኢረሮች ያጋጥማል። ከዛም ባለፈ ደግሞ በማቴሪያል አቅርቦት ላይ ችግሮች ሊያጋጥሙ ይችላሉ። ግን እነዛን ሁሉ ኦቨርካም አድርጎ አውትሻይን ማድረግ የቻለ ደግሞ ትልቅ የሆነ ነገር ማግኘት ይችላል ማለት ነው።
እንግዲህ ወደፊት ብዙ ያሰብኳቸው ስራዎች አሉ። እንዲሁም ደግሞ ከስታርታፕ ጋር የተያዘ ምክንያቱም አንድ ሰው ኢኖቬሽን ወይም ደግሞ እንዲያስቀጥል የራሱ የሆነ ቢዝነስ ያስፈልጋል። ስለዚህ ቢዝነስ ማይንድድ መሆን ያስፈልጋል። ስለዚህ ከስታርታፕ ጋር የተያዘ እንዲሁም ደግሞ ሌሎች ኢኖቬሽኖች አሉኝ። በተለያዩ ተቋሞች ጋር አብሮ ሪሰርች አለ። ለምሳሌ አሁን በቅርቡ ጀምሮ የኢንሳ ሳይበር ታለንት ሴንተር እሱ ጋር ብዙ አንዳንድ ፕሮጀክቶችን እንሰራለን። ከዛም ባለፈ ደግሞ የተለያዩ ሳይንስ ፌሮች ጋር ወይም ደግሞ ዓለም አቀፍ የሳይንስ ውድድሮች ጋር በማሸነፍ ከፍተኛ ውጤት አምጥቼ ነበር። እንዲሁም ደግሞ ከትምህርት ጋር በተያያዘ ለምሳሌ አምና በነበረው የክልል አቀፋዊ ፈተና የሚኒስትሪ ፈተና ከነበረው ከፍተኛ ውጤቶች መካከል አንዱ የኔ ነው።